ሰላም ሰላም ውድ የቃላብ ቲዩብ ተከታታዮች እንዴት ናችሁ? ዛሬ እንግዲህ ይዤላችሁ የመጣሁት እንደምታዩት ይሄ መኪና ኬሪቦዩን እንዲህ በሚያምር ሁኔታ ታስሯል እና ኤሌክትሪክ መስመሩን እንዴት እንደምንሰራው አሳያችሁ። ኤሌክትሪኩ የሚመጣበት ኬሪቦዩ የምታዩት ኤሌክትሪክ ማለት ነው። ከዛ ወደዚህ እንግዲህ እንደምታዩት ያው ኤሌክትሪኩ መጥቶ በዚህ በኩል አሳልፈነዋል ማለት ነው እና እነዚህም እንዴት እንደምንቀጥላቸው መስመሩን እንዴት እንደምንዘረገው የማሳያችሁ ይሆናል። ይህ እንግዲህ መጀመሪያ ላይ የምታዩት ነጭ በጥቁሩ ግራውንድ ነው። ይሄ ከዚህኛው ከለር ጋር አሁን የማሳያችሁ ከለር ጋር ከእሱ ጋር አብሮ ይሆናል። ነጭ በጥቁር ግራውንድ ነው ማለት ነው እዚህ ጋር። አሁን በመቀጠል ደግሞ እዚህ ጋር የምታዩት ሙሉ አረንጓዴው ከፒንክ አይነት ከለሩ ጋር ያለው ፓርኪንግ ወይም ደግሞ ቴይል ላይት ነው። ቀዩ ደግሞ የምታዩት አረንጓዴ በነጭ ስትራይፕ ያለው ጋር ስቶፕ መስመር ነው። ይህ ነጩ ደግሞ ቀዩ ላይ የኋላ ማርሽ ነው ማለት ነው። ይህ የምታዩት አንዱ ቢጫው ከአረንጓዴ በጥቁር ጋር ፍሬቻ የሹፌር በኩል ያለው ፍሬቻ ነው። የሚቀረው እንግዲህ የተሳፋሪ በኩል የፍሬቻ መስመር ነው። ይሄ የምታዩት ረጅሙ ገመድ ማለት ነው። በታች በኩል አድርገን የተሳፋሪ በኩል ፍሬቻ የሚመጣበት መስመር ላይ የምናገናኘው ይሆናል ማለት ነው። ይኸው እንግዲህ እንደምታዩት የዛም በኩሉን የኬሪቦዩን ገመድ ከፍሬቻው መስመር ጋር አግኝተ ነው የዚህ ጋር ቀጥለነዋል ማለት ነው። አሁን የሚቀረን ናስትሮ ማድረግ እና ቼክ ማድረግ ነው ማለት ነው። ፓርኪንግ አብራ አጥፋው ፓርኪንጉን አብራ ፈሬንያስ ለቃቀው ያስ ፈሬን ለቃቅ ወዳንታ ተቃራኒ ይዘዝ በቃ። ሌላው ደግሞ ደስ የሚለው ነገር ኬሪቢያን ከፍተን ከውስጥ ያው እንደምታዩት መብራቱን ማብሪያና ማጥፊያ ያለው ማለት ነው። ማታ በሚሆንበት ሰዓት ይሄንን ማብራት ማጥፋት እንችላለን። የዛሬው ቪዲዮ ይሄን ይመስል ነበር። ላይክ ሼር ሰብስክራይብ ማድረግ አጥፋው